Nile, but the Malaka, and you are the Kalmivata, and
ስለዚህ ከዚያ አቋም እየተሰራ ያለው ካላችሁ የኢትዮጵያ ዳታቤዝ ዲፕሎማት መረጃ ተሳት አንደኛ ምን ያህል ግብጽ ማለት ናይል ሞኒ ታውቃል ያ ማለት ካላችሁ መጣ አንደኛ የተነሳ ናይል ግብጽ በጣም አስፈላጊ እንደሆነ ይታወቃል። ስለዚህ ማንኛውም ዘይቶካ ሚኒስትሪ ይደረግ ግድቡን የመተነስ ስራ በቀጥታ ይላል የግብጽነት የከፋ ጉዳት ላይ የሚጥል መሆኑ ይታወቃል። ስለዚህ ከዚህ የባሰ የከፋ ጉዳት የለም። ስለዚህ ይህንን ከ1902 ስምምነት በምናይነሳ አንድ ጋር የማየት ሲሆን 1993 ስምምነት የሚጥስ ነው ልንል እንወዳለን። በመቀጠል ይሄ ነገር እንደሚታወቀው ማንኛውም ሰው በህይወት የመጣን ነገር ሌላ ነገር ከማድረግ ወደኋላ እንደማይ የሚታወቅ ስለሆነ፣ ስለዚህ ግብጽ ቢሆን ናይ ለግብጽ ህይወት አስቦት ከማችን እስከሆነ ድረስ ማንኛውም የሚደረግ እንቅስቃሴ ወዳልሆነ ወዳልተፈለገ አቅጣጫ የሚያደርስ ነገር ነው። ስለዚህ 1993 ላይ ለቀጠናውን ሰላምና መረጋጋት ስለማለት የደቡብ ስምምነት አለ። በዚህ መሰረት ይሄ ነገር ከእርስ በርስ ሊስታቆ ወደ አልማኒያ ብጥብጥ የሚመራ እስከሆነ ድረስ ይሄ ነው ቁርጠኝነታቸው። በ1993 ያሉትን ቁርጠኝነት የሚጥስ መሆኑ የተከበረ ፍርድ ቤት ይላል። በመቀጠልም ሌላው ነገር የከፋ ጉዳት የሚለው ሀሳብ ከዓለም አቀፋዊ ህግ ጋር በምናይበት ሰዓት ዓለም አቀፋዊ ሃይድሮኤሌክትሪክ ህግ መሰረት ግንባር ተሻጋሪ ወንዞችን በመሰረት አጠቃቀም በተመለከተ አንድ ሀገር መፈጠር የሚችለው የከፋ ጉዳት ላለማድረስ መሆኑ ይደነግጋል። ስለዚህ 1993 በተስማሙት መሰረት የዓለም አቀፍ ህግ ለመግዛት በዓለም አቀፍ ህግ ለመገዛት ቁርጠኝነታቸውን ገልጿል። ስለዚህ ይህ ያደረጉት ቁርጠኝነት የኢትዮጵያ ህዳሴ ግድብ አደጋ ላይ የሚጥል በመሆኑ የከፋ ጉዳት ያደርሳል የሚለው የተከበረው ፍርድ ቤት እንዲያውቅ እንወዳለን። በመቀጠል የምንጠይቀው የተከበረው ፍርድ ቤት ከዚህ በፊት የተደረሱ ስምምነቶች እንዲሰሙና በመገባ ላይ ያለው ታላቅ የኢትዮጵያ ህዳሴ ግድብ እንዲቆምልን የፍርድ ቤት ማቅረብ ጥያቄና አሁን ተቀረበው ክስ አዲስ አበባ የሚሰጡት ሁኔታ ይሰማል። ተከሳሾች ስማችን በማስታወቅ ክርካቱ መጀመር ይችላል። በግብጽና እንግሊዝ በቀኝ ግዛት ስር ይዛቱ በነበረች ሱዳን መካከል የተደረጉ ስምምነቶች በሙሉ ለኢትዮጵያ መንግስት ላይ ምንም አይነት ተፈጻሚነት አይኖራቸው። ምክንያቱም እነዚህ ስምምነቶች የኢትዮጵያን መንግስት ምንም አይነት ጥቅም የሚያካተቱ ሳይሆኑ በተቃራኒ የኢትዮጵያን መንግስት ደግሞና አደጋ ላይ የሚሆኑና ኢትዮጵያ መንግስት በወንዙ ላይ የመጠቀም መብት ሙሉ በሙሉ የሚያሳቱ ናቸው። እንደዚህ አይነት ስምምነቶች ደግሞ በቬና ስምምነት ላይ የተገለጸው ከሆነ በምንም አይነት ሁኔታ በውል በአንዱ ስምምነት ላይ አባል ባልነበረች ሀገር
ከፈጻሚ እንደማይሆን ባንገስ ባንገስ 35 እና 34 ለበለስ ተደረጉና ይመለ ከዚህ በተጨማሪ ባለማቀፉ የውሃ ተፋሰስ አካላት ምን አንቀጽ 50 አንቀጽ እንደተቀመጠው ፍትሃዊ የሆነ የውሃና የሌሎች የውሃ አካላት አጠቃቀም እንደተመለከተ ያ ውሃ ተፋሰስ አካላቱ በወንዞች ላይ ፍትሃዊና ምክንያታዊ በሆነ መልኩ የተቀመጠው እነዚህ ከዚህ በፊት ያየናቸው ስምምነቶች በሙሉ ካያቸው የግብፅንና የሱዳንን ብቸኛ ተጠቃሚነት የሚያጎሉ እንጂ የታችኛውን ተፋሰሶች ኢትዮጵያን ጀምሮ ሌሎችን ያሉትን የታችኛውን ተፋሰስ ሀገራትን የሌላኛው ተፋሰስ ሀገራትን ፍላጎትነት የሚገኙ ስለሆኑ እነዚህ ህጎች ውድቅ እንዲሆኑ እነዚህ ፍርድ ቤት ክብር እንጠይቃለን። ሌላው እነዚህ ስምምነቶች ውድቅ የሚሆኑበት አንደኛው ምክንያት ምንድን ነው? በዚህ ሰዓት ይህን ስምምነት ያደረጉት የቅኝ ግዛት የዚህ ሀገሮች ምንም አይነት ስልጣን ነው ስምምነት ገዢ ሊሆን የሚችለው ስምምነቱ ባለባበት ሀገራት አሁን በዚህ ሰዓት የእንግሊዝ መንግስት የታሪክ መንግስት እዚህ ስምምነት ላይ ያላቸው ምንም አይነት ፍላጎት ሆነ ጥቅም ይህንን በተመለከተ የሀንጋሪና የስሎቬኪያን ውሳኔ ጊዜ ጉዳይ ውሳኔ በሚሰጥበት ጊዜ ይህ የናይጋማክ ፕሮጀክት ውሳኔ በሚወስንበት ጊዜ ሀገራት ፍትሃዊና ምክንያታዊ በሆነ መልኩ ድንበር አቋራጭ የሆነ ተፋሰስ አካላት ሊጠቀሙ እንደሚገባ ውሳኔ ሰጥቶበት እንደነበረ ማስታወስ ፈልጋለሁ። ከፍትሃዊና ከምክንያታዊ አጠቃቀም ውጪ በሆነ መልኩ አንድ ሀገር አንድን ተፋሰሱ ባለለቻው ይዞ ሊጠቀም የሚል ምንም አይነት ልማዳዊ የሆነ ዓለም አቀፍ አሰራር የለም። እንደዚህ አይነት አሰራር በሌለበት በኩል አመልካቸው የነሳቻቸው ጥያቄዎች እነዚህም ስምምነቶች ውድቅ እንዲሆን ያደርግልና ማለት ነው። ከሆን ፍርድ ቤት እዚህ ጋር አጽንኦት እንዲሰጡልን የምንፈልገው አመልካች የአባይን ወንዝ ለብቻ የመጠቀም ፍላጎቷን በግልጽ የሚያንጸባርቅ እንቅስቃሴዎችን እያደረገ ስለሆነ፣ ምክንያቱም በአባይ ወንዝ ላይ የሚደረጉ ምንም አይነት እንቅስቃሴዎች በደማችንና በህልውናችን ላይ የሚመጡት የሚሉት እንቅስቃሴዎች ህብረተሰቡን ወዳልሆነ ነገር እየገፋፋ ለሌላ ነገር የሚዛለ ይህ ማለት ደግሞ ወንዙ የሚያቸው መኛ ብቻ እንጠቀም ማለት ነው። ኢትዮጵያ ይህንን ለዚህ ወንዝ ኮንትሪቢዩት እንደምታደርገው አስተዋጽኦ መጠቀም ያለባት የራሷ የሆነ ድርሻ ይኖራል። ይህ ደግሞ ዓለም አቀፍ የሆነ ፍትሐዊ ልምት የሆነ የወንዞች አጠቃቀም ከሚለው መርህ ጋር የተጣጣመ ይሆናል ማለት ነው። ሌላው 1902 የተደረገውን ስምምነት በተመለከተ በኢትዮጵያ መንግስትና በእንግሊዝ መንግስት መካከል ስምምነት ሲደረግ ወቅቱ ከፍተኛ የሆነ የቅኝ ግዛት ጫና ቅኝ ግዛት የነበረበት ጊዜ ነው። በእርግጥ ኢትዮጵያ በዛን ሰዓት በቅኝ ግዛት ስር ባትሆን ከፍተኛ የሆነ የቅኝ ግዛት ጫና በፈረንሳይ በጣሊያንና በእንግሊዝ ዙሪያ ሲደረግባት በነበረበት ወቅት ነው የስምምነት የተደረገ። የስምምነት ሲደረግ የመጀመሪያ ረሱን የምናየው ከሆነ የድንበር ከለላ በተመለከተ የተደረገ ውል ይመስላል። ነገር ግን ውስጡ አንቀጽ 3 ላይ በግልጽ እንደተቀመጠ ከሆነ የኢትዮጵያ መንግስት በምንም አይነት ሁኔታ የአባይ ውሃ የሚያቆም ስራዎችን መስራት የለባትም ብሎ የሚደነግጉ ሀሳቦች በአንቀጽ 3 ላይ ተቀምጦ ይገኛል። ስለዚህ እነዚህ ነገሮች ደግሞ ለድንበር ማካለል ተብሎ በተሰራ ውል ወይም ስምምነት ላይ ውሃውን የተፈጥሮ ሀብት አጠቃቀም በሙሉ ነገር የተቀመጠ ሀሳቦች አስገዳጅ ሊሆን ብንል ራሱ ውሃውን ከመግባት የሚያገድ ምንም አይነት እንቅስቃሴ የሰራ ነበር። ሚሊኒየሙ ታላቁ ሚሊኒየም ግድባችን እንደሚሰራ ኤሌክትሪክ ኃይል ለማመንጨት ነው። ኤሌክትሪክ ኃይል ለማመንጨት ደግሞ ውሃን ከናካቸው ማቆም ሊደርሽ ሊቆማል ማለት አለን። ምክንያቱም አንድ ጊዜ ኤሌክትሪክ ኃይል ካመነጨ በኋላ ውሃው ጉዞ ይቀጥላል። ውሃው በሚቀጥልበት ጊዜ ከዚህ በፊት ይህ ከነበረው ውሃ ነው ማለትም ግብጽ 100% ውሃን ትጠቀም እንደነበረ ወደ ፊዛ ትጠቀም ትችላለች። ነገር ግን ምንም አይነት ጉዳት ሳይደርስባት ውሃው መብሳቱን የሚቀጥል ይሆናል። እዚህ 1902 ስምምነት ላይ ሲያነሱ አፍሪካቶች ያነሱት ላይ ሆነ ለሁለት ዓመት ውሃ ይቋረጥ ብናል የሚል ስጋት አላቸው። በዚህ ስጋት ደግሞ የግብጽ መንግስት እንዳይጎዳ ግድቡ የኤሌክትሪክ ኃይል ማመንጫ ስራውን የሚጀምረው ጀራ ደረጃ በደረጃ ነው እንጂ በአንድ ጊዜ ቆሞ ሁሉም የኤሌክትሪክ ኃይል ማመንጫ ስራ አይጀምርም። ደረጃ በደረጃ የተወሰነ ኪሎዋት እያመነጨ ነው የሚል ነው ማለት ነው። በተጨማሪ ስምምነቱ ሲደረግ ይህ ስምምነት 1902 ስምምነት ሲደረግ የግብጽ መንግስት የዚህ ስምምነት አባል አለች። ከዚህ በፊት እንደጠቀስነው የቬና ስምምነት አንቀጽ 34 እና 35 ምንም አይነት ስምምነት ተዋዋይ ባልሆነች ሀገር ላይ መብትም ሆነ ግዴታ ሊጥል አይችልም። ስለዚህ ይህ ስምምነት የተደረገው በኢትዮጵያ መንግስትና በእንግሊዝ መንግስት መካከል ስለሆነ የግብጽ መንግስት ከዚህ ግምት ውስጥ ማስገባት ስለሌለብን ከስምምነቱ ውጭ ስለሆነች የግብጽ መንግስት ፍላጎትም ሆነ ጥቅም እዚህ ስምምነት ይባል ብሎ ክቡር ፍርድ ቤት እንዲወስን ተገኘ። የ1959 ስምምነትን በተመለከተ 1959 ስምምነት
በታችኛው ተፋሰስ አባካራት ነው በሱዳንና በግብጽ ብቻ ብቻ ነው የስምምነት የተደረገው ታሪካዊ የሆነው መልካቸው እንዲሰና አላቸውና ይሄንን የአባይ ወንዝ ለሁለት ደረጃ ተከራሮ እንዲጠቀሙ የተደረገው ስምምነት የስምምነት ደግሞ ከዚህ በፊት እንደተከሰሰው በምንም አይነት ሁኔታ የብዙ ሀገሮች ተፋሰስ ሀገሮች አባይ ወንዝን ወንዝ ጥቂት ሀገራት ደረጃቸው ተስማምተው ለመጠቀም መብት እንዲኖራቸው የሚፈቀድ ምንም አይነት ህግ የለም ማለት ነው። የቬና ስምምነት አንቀጽ 35 የተጠቀሰውን ይህንን በግልጽ ያስረዳል። ሌላው ይህ ስምምነት የዚህ 1939 ስምምነት ሲደረግ በአንቀጽ 26 ላይ የተገለጸውን የተባበሩት መንግስታት ድርጅት የተገለጸውን ሙሉ በሙሉ የሚጻረሩ ምክንያቱም እንደዚህ አይነት ስምምነቶች ሲደረጉ በቅንቦና መደረግ እንዳለባቸው በኩ ያስገኛል። ነገር ግን የግብጽና የሱዳን መንግስት ስምምነቶች ሲደረጉ ሙሉ በሙሉ የታችኛውን ጠፋት የሌበር ተፋሰስ ሀገራት በሚቆና መንገድ ግድቡን የአባይ ውሃ ለብቻቸው ለመጠቀም ብለው ያደረጉት ስለሆነ በእነሱ ላይ ተፈጻሚ ሊሆን አይገባም ብለን እንሰራለን። ሁለተኛው መከራከሪያ ያለባቸው ሳ ሁለተኛው መከራከሪያ ያለባቸው የ1993ን የሁለት ቤስና በኢትዮጵያ መካከል ማለት ነው በፍጹም አልካሰችም እንደውም አርማ የተሰራች ይህ ስምምነት ባለ አራት ላይ መለሰ ነው ምንም አይነት ጥሰት አላደረገችም ልንል እንችላለን ማለት ነው። የተባበሩት መንግስታት ቻርተር ሉስ አንቀጽ 2 ደግሞ ሀገራት እንደዚህ አይነት ስራዎችን በሚሰሩበት ጊዜ የሌሎችም ሀገር መብት መካት የለባቸው ማለት ብሎ ወይም ደግሞ ለዋላዊ ስልጣናቸው መካት የለበትም ብሎ በግልጽ ያለ። ስለዚህ እኛ የማንም ሀገር ለዋላዊ ስልጣን እስካልናለ የራሳችን ለዋላዊ ነፃነትና ስልጣን በጠበቀ መልኩ እስከገነባሉ ድረስ ይህ የፈደሬ የ1993ቱ ስምምነት በፍጹም የኢትዮጵያን መጣት የሚያሰጋ ስላልሆነ እንደምንፈልጋለን በመቀጠል ከአደባባይ የቀቁ ሁለት መሶች አካፈልናሉ። የስምምነቱ ሀገራት በስምምነቱ ወቅት ቅን ልቦና ሊኖራቸው ይደረግላል።
ይህን ቅድመ ሁኔታ የግብጽ መንግስት ደግሞ ለማሟላት የእነዚህ ባለሙያዎች የምርመራ ውጤት ልትቀበልና ብሎ ልታከብር ይገባል። በሀገራችን ኢትዮጵያ ከዘጠና ሚሊዮን 85% የሚሆነው ህዝብ ኑሮውን ያደረገው በገጠሩ የሀገራችን ክፍል ነው። ይህ ህዝብ ኑሮውን መሰረት ያደረገው ደግሞ ዝናብን ጠብቆ በሚያርሰው መሬት ላይ ነው። ዝናብ ደግሞ ወቅቱን ጠብቆ ካለመዝነቡ የተነሳ በጣም ከፍተኛ ለመሆን የረሃብ በረሃብና በጭነት እንድንጎዳ ብሎም ደግሞ በተፈጥሮ እክሎች እንድንጎዳ ያደረገ ነው። እዚህ ጋር እንደምትመለከቱት በ1984 በደረሰብን የድርቅ አደጋ ሀገራችን ኢትዮጵያ ምን ያህል እንደተጎዳች የሚያሳዩ መረጃዎችን ይዘናል። የልማት እቅዳችን የእነዚህ ህዝቦች የኑሮ ሁኔታ ለማሻሻል ተራው ዓለም ጋር ለመታደግ እንጂ ሆን ተብሎ የግብጽ ጥቅም ለመጉዳት የተደረገ አይደለም። የዓለም አቀፉ የኢኮኖሚ ማህበራዊና ባህላዊ ስምምነት አንቀጽ 11 ንዑስ አንቀጽ 1 መንግስት የዜጎችን የኑሮ ደረጃ የማሳደግ ግዴታ እንዳለበት ያስቀምጣል። መንግስት ደግሞ ይህን ግዴታ እንዲፈጽም የግድ በሀገሪቱ ያሉትን የተፈጥሮ ሀብቶች መጠቀም አለበት። ከዚህ ጎን ለጎን ደግሞ ዓለም አቀፍ የሆነው የምዕተ ዓመቱ 2015 መሟላት ወይም መፈጸም አለባቸው ተብሎ የተቀመጡትን የምዕተ ዓመቱን ግቦች ለማሳካት ሀገራችን ኢትዮጵያ ከሌሎች ሀገሮች በተለየ መልኩ እየተንቀሳቀሰች ያለችበት ሁኔታ ነው። ይህንን ግዴታችን ለሞላ ያለ ቦታ የግድ የግድቡን መገንባታችን አስፈላጊ ነው። ከዚህ በተጨማሪ ለዚህ ግብ መሳካት ሌሎች ሀገሮችን ጭምር መተባበር እንዳለባቸው በህጉ ላይ ተገልጿል። ስለዚህ ግብጽ የኢትዮጵያ ልማት ውጤት በተሻለ ሁኔታ ተፈጻሚ እንዲሆን ዓለም አቀፍ የሆነ የመተባበር ኃላፊነትና ግዴታ አለባት። የኢትዮጵያ ልማት ውጤት ዓላማ ዜጎችን ከረሃብና ድርቅ ለመታደግ ከዚህም ለጎን ለጎን ደግሞ ያለብንን ዓለም አቀፍ ኃላፊነትና ግዴታ መወጣት እንጂ የግብጽ መንግስትን ለመጉዳት አይደለም። በአራተኛ ደረጃ ማሰብ የምንፈልገው ደግሞ የመከላከያ መልስ ግድቡ ለመስራት የጀመረው እንቅስቃሴ ውሃን በፍትሃዊና አግባብ በሆነ መልኩ መጠቀም በሚለው መርሃችን ስር የሚወጥ ነው የሚለው ውሃን ፍትሃዊና አግባብ በሆነ መልኩ መጠቀም የሚለው መርህ የውሃ ተፋሰስ ሀገራት የራሳቸውን ድርሻ ምንም እንኳን በተሸሙ ሀገራት ላይ ተጽዕኖ ቢያሳድርም ጉዳት ሳይሆን ተጽዕኖ ቢያሳድርም እንዲጠቀሙ የሚፈቅድ ነው። አንዲት ሀገር ጉዳት አድርሳለች ተብሎ ጥያቄ ሊነሳበት የሚገባው ድንበር ተሻጋሪነት ያለው ውሃ ፍትሃዊና አግባብ በሆነ መልኩ መጠቀም በላይ ስትጠቀም ነው እንጂ ጉዳት በማያደርስ መልኩ ስትጠቀም አይደለም። የኢትዮጵያ መንግስት ለረጅም ጊዜ የአባይ ውሃ አልተጠቀመም። የአባይ ውሃ ከዘመንና ከግጥም በዘለለ የትኛውም የትግ የልማት ተግባር አላዋለም። ውሃን ለመስኖና ግብርና በመጠቀማችን ያለብንን የውሃ እጥረት ለመቅረፍ ካለን ጥረት ጋር ሊታገኝ ይገባል እንጂ ጉዳት አድርሷቸዋል ልንባል አይገባም። ጥቂት ውሃ ግድቡ ከሚሰራበት አካባቢ መቀነሱ ጉዳት አድርሷቸዋል ተብሎ ክስ የሚያስቀርብ ምክንያት አለ። ውስጥ ያነሳሱ አስገዳጅ ምክንያቶች ውሃን ፍትሃዊና አግባብ በሆነ መልኩ ተጠቅመዋል ወይስ አልተጠቀሙም የሚሉትን ለመወሰን እንዲረዳ ሊመረመር ይገባል። ይህ ደግሞ በውሃ ማማከር ስምምነት አንቀጽ 6 ንዑስ አንቀጽ ላይ ተቀምጧል። ደህንነታችንና ደግሞ ዝቅተኛ የነፍስ ወከፍ መያዛችን ጥራቱን የጠበቀ ግድብ መገንባት አለመቻላችንን የሚያሳይ ምክንያት አለ። የግብጽ መንግስት ከግማሽ ምዕተ ዓመት በፊት ምንም አይነት ቴክኖሎጂ ባልነበረበት ወቅት ግድብ ለመገንባት ችለው ነበር። ስለዚህ የታላቁ ህዳሴ ግድብ ድንበር ተሻጋሪ ውሃ ፍትሃዊና አግባብ በሆነ መልኩ መጠቀም በሚለው ዓለም አቀፍ መርህ ስር የሚወድቅ ነው። የስምምነት ማዕቀፉ ደግሞ የውሃ ማዳን ስምምነት ማዕቀፉ ፍትሃዊና አግባብ የሆነ አጠቃቀምና መሰረት የሆነ ጉዳት አለማድረስ የሚሉትን ሁለት ዓለም አቀፍ መርሆች አካቷል። ስለዚህ ግብጽ የዚህ ስምምነት ማዕቀፍ መርሆች የማክበር ግዴታ አለባት። በተጨማሪ ውሃን አግባብና ፍትሃዊ በሆነ መልኩ የመጠቀም መብታችንን ልትቀበልና ልታከብር ይገባል ባዮችን። ስለዚህ ፍርድ ቤቱ በመቀጠል የሚጠይቀው ደግሞ እሺ፣ ከዚህ በፊት የዘረዘርናቸውን መልኮች ፍርዶችን አገልሶችን መርምሮ የተከበረው ፍርድ ቤት በኢትዮጵያ ህዝብ ስም የሚፈጸሙትን ዳኝነት እንዲሰጠልን እንጠይቃለን። በመጀመሪያ ደረጃ ከዚህ በፊት በ1902/06 25/29/59 የተደረጉት ስምምነቶች በኢትዮጵያ ላይ አስገዳጅ ሁኔታ የላቸውም ብሎ ይወሰናል። በሁለተኛ ደረጃ ኢትዮጵያ በ1993 የተደረገውን ጠቃሚ ስምምነት ማዕቀፍ አልጣሰችም ብሎ ይወሰናል። በሶስተኛ ደረጃ የታላቁ የኢትዮጵያ ህዳሴ ግድብ የአባይን ውሃ በመጠቀም መብታችን ስር የሚወድቅ መሆኑን ይወሰናል። በአራተኛ ደረጃ የታላቁ ህዳሴ ግድብ በግብጽ ላይ ምንም አይነት ጉዳት አያመጣም ብሎ ይወሰናል።
በስተመጨረሻም ፍርድ ቤቱ ከዚህ በተጨማሪ አስፈላጊ ያላቸው እና አግባብ ያለው ነበር እንዲሰጠን ይጠይቃል። እናመሰግናለን። የፍርድ ቤቱ ማጠራጠሪያ ይኖራል፣ ምላሻቸው እንዲሰጡ ይጠይቃል። ተመልካቾቻችን በቀረጻ ወቅት ባጋጠመን የድምጽ ጥራት ምክንያት ዳኞች በኩል የተነሱ ጥያቄዎች መልስ ሲሰጡ የነበሩ ድምጾች እዚያ ስለሌሉ ይቅርታ እየጠየቅን የዕለቱን የሙት ኮርት ውድድር የነበረውን ሙሉ መሰላችንን ከዚህ ጋር እንቋጫለን። እናመሰግናለን።